በቅድሚያ የእግዚአብሔር ስም የተመሰገነ ይሁን። ረጅም እድሜ እና ጤናም ይስጣችሁ ለአድማጮቼ እና ለተመልካቾቼ። በቅርብ ጊዜ የእናቴን አባት የአያቴ የአባባ ዳኘው ለእኔ አባባ ዳኘው ነው የጻፈው። የዛሬ 30 ዓመት ፊተኛው ህዳር 30 ዓመት ይሆነዋል ከጻፈው ለቀድሞ ጠቅላይ አገልጋይ ሚኒስቴር Prime Minister Meles Zénawee bazan waqt president yenebaru nachewna sele setit humara walqait agade talamt bataqallay ahun tornatu yemikahedo bazi ba America agar yetelayu ye president Joe Biden tawakkayoch zacha miadrugubeten sifranna bota ahunim የዚ የወያኔ መንግስት ቀሪዎች እና ጌታቸው ረዳ የሚያቀርቡት በሰላምታ ግዴታቸው ንግግር ዙሪያ የሚለምኑትና የሚጠይቁት ስለዚህ መሬት ነውና በቅርብ ጊዜ ትዊተር እና ፌስቡክ የተለያየ ማሰራጫ ቦታዎች ላይ ደጋግሞ ይሄን ያያቴን ደብዳቤ ሰዎች ሲያካፍሉ አይቻለውና የልጅ ልጅ እንደመሆኔ ድምጼም በተላዩ መሰራጫ ቦታዎች በማሰማቴ እኔ ራሴ ይህንን ደብዳቤ መጀመሪያ ባነብላችሁ በአማርኛ መልካም ነው ብዬ አስባለሁ። ኋላ ደግሞ በተርጉመውና ለዚህ ለአሜሪካ ሀገር ተወላጆች ወገኖቼ እንዲረዱት መረጃዊ ዕውቀት የሚዳሰስ የሚጨበጥ ዕውቀት በእጃቸው እንዲገኝ በእንግሊዝኛ ቋንቋ ተርጉሜ ለማቅረብም ሐሳብ አለኝና እንዲያውም ግማሹን ሰርቻለሁ። በቅርቡ ሙሉን ጨርሼ ሁለት ገጽ ብቻ ነውና አቀርባለሁና ደግሜ ደግሞ በእንግሊዝኛ አነባለሁ። እንደሚከተለው አማርኛው እንደዚህ ነው። የአርበኞች ድምጽ የሚባል መጽሔት ውስጥ ነበር ህዳር 11 ቀን 1984 ዓመተ ምህረት or around November 20th in the Western calendar, 1991. ለክቡር አቶ መለስ ዜናዊ የኢትዮጵያ የሽግግር መንግስት ፕሬዚደንት አዲስ አበባ። ክቡር ፕሬዚደንት፣ ከአክሱም ምስረታ በፊት ጀምሮ የትግራይና የጎንደር ህዝብ በዘር፣ በቋንቋ፣ በባህል፣ በጋብቻ፣ በስም በሃይማኖት በሀገር ፍቅር ስሜታ በጂኦግራፊና በኢኮኖሚ በጠቅላላው አነጋገር በታሪክ በኑሮና በባህል ተሳስሮ የተከዜን ውሃ በጋራ እየጠጣ ድንበር ሳያፈርስ ከጥንት የወረሰውን ያበውን ታሪክና ቅርስ አክብሮና ተደጋግፎ በመኖር ኢትዮጵያን የብዙ ሺህ ዓመታት የታሪክ ባለ ሀብት ያደረገ ሲቀር ቢውል ከአንድ ቅድመ አያት የሚቆጠር አንድ ወጥ ህዝብ ነው። በመሆኑም የጎንደርና የትግራይ ህዝብ አንድ ብሔረሰብ እንጂ ሁለት ብሔረሰብ ተብሎ መታየትና መቆጠር አልነበረበትም። አንዱ በተመቸውና በተማላለት ጊዜም ሌላውን ማበረታታትና መደገፍ እንጂ ማሳፈርና መናቅ ባህሉ ሆኖ አያቅም። በንቀትና በእብሪት አገዛዝ ምክንያት ግዙፍ ሰራዊት የነበረው የመንግስቱ ኃይለ ማርያም መንግስት በቀላሉ ተንኮታኩቶ ሲወድቅ ታይቷል። ትግራይና ጎንደር ባለፈው 17 ዓመታት የጨለማ ዘመን ውስጥ በሰው ህይወት መስዋዕትነትና በኢኮኖሚ ውድመት በኩል ያላቋረጠና ከፍተኛ የጋራ ጉዳት ደርሶባቸዋል። አብሮ በመነሳታቸውና በመታገላቸው ኢትዮጵያን ከጭቆና አገዛዝ ነጻ አውጥቶ አሁን ካለችበት የፖለቲካ ነጻነት፣ ዲሞክራሲ እና የኢኮኖሚ ተስፋ ጭላንጭል በር ላይ ሊያደርሷት ችሏል። የነዚህ ህዝቦች የታሪክና የአንድነት ኡነተኛ ገጽታ ይሆኖ ሳለ ሰሞኑን
አፍሪካ ኮንፊደንሻል የሚባለው የ15 ቀን መጽሔት ባወጣው እትም ከኢትዮጵያ ሽግግር መንግስት አገኘሁት ብሎ የሳለው የኢትዮጵያ ብሔረሰቦች የአስተዳደር ክልል ካርታ ለጎንደር ታሪክና ቅርስ ቀዳሚ ባለቤት የሆኑትን ለም ቦታዎች ማለትም ሰቲት ሁመራን፣ ወልቃይትን፣ ጠገዴንና ጠለምትን ከተፈጥሮና ከታሪክ አካላቸው ከጎንደር ለይተው የተከዜን ድንበር በመጣስ የትግራይ አስተዳደር አካል በማድረግ ቦታዎቹን የትግራይ ልማት ማዳበሪያ ህዝቡን ሁለተኛ ደረጃ የትግራይ ዜጋ ለማድረግ መታቀዱን ስለተረዳን በተቃጠብን የውርደት በትር እጅግ በጣም ተደንቀናል፣ አዝነናል። በተጨማሪም ቴዎድሮስ የተወለደበትን ቋራን፣ አጽሙ ያረፈበትን ማህበረሥላሴን፣ ዮሐንስ የተሰዋበትን መተማን አስመልክቶ ቆላማውን ሀገር በሙሉ ዘሩን እና ስሙን አከባቢው ሰምቶት ለማያውቀው ቤኔሻንጉል የተባለ በዚያ አከባቢ ለመኖር ጎሳ ለመስጠት መታቀዱን ካርታው አሳይቷል። ይህ እቅድ ከኦሜድላ እስከ መተማ ባለው ቆላማ መሬት ላይ ከዝንተ ዓለም ጀምሮ ከብቱን እንደ ልቡ ከቦታ ቦታ እያዘዋወረ የሚያሰማራውን ደገኛ የቋራ፣ የአለፋ፣ የጣቁስ፣ የተንከል፣ የጭልጋ፣ የጫኮና የአዳኝ ሀገር ህዝብ እስካሁን ጸንቶ የኖረለትን ህጋዊ መብቱን የሚገፍ ነው። ከጥቂት ቀናት በፊት የኢትዮጵያ ድምጽ ሬዲዮ የሽግግሩ መንግስት ምክር ቤት የኢትዮጵያን አስተዳደር በ14 ከፍሎ አስልቋል ብሎ ያስተላለፈው ዜና አፍሪካ ኮንፊደንሻል ካተመው ካርታ ጋር የተቆራኘ እንዳልሆነ ተስፋ አለን። ከሆነ ግን ይህን ንድፍ የህገ መንግስት አጽላቂ ጉባኤ ማቅረብ እነዚህን ወንድማማች የትግራይና የጎንደር ህዝቦች ካሁን ጀምሮ ለፍጅት እንዲሰላለፉ መጋበዝ ነው ከሚባል በቀር ሌላ ምክንያትና ትርጉም አይኖረውም። በተጨማሪም በሽግግሩ መንግስት ምክር ቤት ውስጥ የጎንደር ህዝብ የመረጠው ተወካይ ባለመኖሩ እኛ አሁን ለማስረዳት የሞከረነውን ቁስሉንና ታሪኩን በግንባር የሚያስረዳለት አላገኘም። በመሆኑም ከዝንተ ዓለም ጀምሮ የቆየውን መብታችንንና ታሪካችንን በህዝብ የሚመረጥ ህጋዊ ምክር ቤት እንደማይነካበት እናምናለን። ይህን እቅድ በተግባር ላይ ለማዋል ቢሞከር በግፊኛነት በሚመጣውና በተገፊነት ለሚመክተው ወንድማማች ህዝብ መካከል የሚደርሰው እልቂት ቀላልና ቁስሉ ለብዙ ትውልድ የማይሽር ስለሚሆን ይህ በከባድ መስዋዕትነት የተገኘ ድልና የተስፋ ጭላንጭል በዚህ ምክንያት እንዳይጠፉብንና እንዳይወድቅብን በራሱ የተከፋፈለ ቤት አይጸናም የሚለው የመጽሐፍ ቅዱስ ጥቅስ እንዳይደርስብን ያሰጋል። በ17 ዓመታት የተሰቃየው አልበቃው ብሎ ይህን ወንድማማች ህዝብ ለእርስ በእርስ ግጭት መዳረግ በወርቅ ቀለም ሊጻፍ የሚገባውን ይህን አብይ የትግራይ የጎንደርና የወሎ ህዝብ የትግል ታሪክ ሂደት እና የድል ውጤት የሐፍረት ማቅ መልበሻና የወደፊት ትውልዶች እርግማን ማድረግ እንዳይሆንብን ያሳስባል። የአካባቢውን ልማት በተመለከተ ለምሳሌ ሰቲት ሁመራን ብንጠቅስ ልማቱ በከፍተኛ ደረጃ ተንቀሳቅሶ በነበረበት ወቅት ከወልቃይትና ከጠገዴ ተወላጆች ቀጥሎ ከፍተኛ ደረጃ ተጠቃሚዎች የትግራይና የኤርትራ ወንድሞቻችን ነበሩ። በዚህ ሁኔታ የጎንደር ህዝብ
ይደሰትና ይበረታታ ነበር እንጂ ምንም አይነት ቅሬታ ወይም ማጉረምረም እንዳል ነበረበት በሁላችንም ልቦና ውስጥ እስካሁን የሚበራ ህያው ትዝታ ነው። ይህ የሚያንጸባርቀውም በጎንደር ህዝብ አይን የትግራይና የኤርትራ ህዝብ በድንበር ሳይገታ በአንድ ቤተሰብነት ተሳስሮ በክፉ እና በበጎ ጊዜ አንተ ትብስ ተባብሎ አብሮ የመኖር ዘላቂ ባህሪ ያለው አንድ ወጥ ህዝብ መሆኑን ነው። የካርታው ንድፍ መውጣትና መሰራጨት አንድነታችንን ለሚጠሉ ወገኖች በጣም አስደሳች ወሬ ሆኖላቸዋል። ስለዚህ ይህ አሳዛኝ እቅድ በፍጥነት ካልታረመ ወሬው ካሁን ጀምሮ በሁለቱ ወንድማማች ህዝቦች መካከል በቀላሉ እና በጥቂት ትውልድ ሊታረም የማይችል ቅራኔና እልቂት በመጋበዝ የተሰበከውን የዲሞክራሲ ፋና በዓለም ፊት እንዳይጨልመው በመስጋት ይህ የተቃጣ የቅስፈት ሰይፍ በወቅቱ የመቅጨት ኃላፊነት በክቡርነት ላይ የተቀመጠ እንደመሆኑ የበኩላችንን በቅን አስተሳሰብ ላይ የተመሰረተ ሐሳብ በጎንደር ተወላጅነት ግዴታችን ተነሳስተንና ተገፋፍተን በትህትና አቅርበናል። ከማክበር ሰላምታና ከበጎ ምኞት ጋር ዳኘው ወልደሥላሴ እና ፍታዬ አሰግዱ።